ሰላም እንዴት ናችሁ ዛሬ ለኳስና ለፊልም አፍቃሪዎች በጣም ምርጥ ነገር ይዤላችሁ መጥቻለሁ አሞስ ቲቪ በቀላሉ እንዴት መስራት እንደምትችሉና የአሞስ ሰርቨር ፍሪ እንዴት መጠቀም እንደምትችሉ አሳያችኋለሁ ቪዲዮን እስከመጨረሻው ተከታተሉ ለማበረታታት ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ ሰብስክራይብ በማድረግ እንድታበረታቱኝ በመጀመሪያ ጠይቃችኋለሁ እሺ ስትሪንግዛችን ነው እየተከታተልን ስትሪንግዝ እየጨመረልን ነው strings 49 ብሎ መጥቷል ባለበት መጨመር ነው እስከ 65 መጥቷል በዚህኛው 11031 እስከ 4965 ከመጣ በቂ ነው ኳሊቲው በዛም ባለበት እናስረዋለን ሳምስ በቂ ነው በዛኛው ደግሞ በዚህኛው 73 መጥቶልናል በቂ ኳሊቲ ነው 65 ከዚህ በኋላ ውስጥ ኢንስታሌሽኑን አሳያችኋለሁ ቹቺ ውስጥ ኢንስታሌሽን እናያለን አብረን ተከታተሉ እሺ ተመልካቾቼ በኤልጂ ዲኮደር ነው ማሳያችሁ መጀመሪያ ወደ ኢንስታሌሽናችን እንገባለን ኢንስታሌሽን አሞስ ወደሚለው እንመጣና ቲፒ ምትሏን ብጫዋን በተነካለን ከዛ በኋላ ይው እዚህ ጋር ነው ጽፈን ያለውት እናንተ ካልጻፋችሁ ጽፋችሁ ሰርች ማድረግ ትችላላችሁ ከዛን እዚህ ጋር ፖርቱ አልመጣልንም ፖርቱ ስላልመጣ ነው ኳሊቲ አልመጣልን ይሄን ፖርቱን እንደቀየርን ኳሊቲ መጥቷል ከዛን ሴቭ አድርገን እንወጣለን ከዛን እንሰርቻለን ስካን እናደርጋለን ይሄው ኦል ሰርች ማድረግ እንችላለን
ስካን አድርጎ ጨርሶልናል ብዙ የስፖርት ቻናሎች አሉ እነዛውም ብዙ የፊልም ቻናሎችም አሉ ከዛን ለመስራት በቀላሉ ለማየት እንዲመቸን ሙቭ እናደርጋለን ግን በቀጣዩ ደግሞ ሰርቨሩን ያለ ብር እንዴት በነፃ መጠቀም እንደምንችል አሳያችኋለሁ የ5 ቀን አለ የ24 ሰዓት አለ የ48 ሰዓት አለ እሱም በቀጣይ ቪዲዮ አሳያችኋለሁ ላይክ እና ሰብስክራይብ በማድረግ እንድታበረታቱኝ ጠይቃለሁ እሺ ሐሳብና አስተያየት ካላችሁ ኮሜንት ላይ አሳውቁኝ አመሰግናለሁ